አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ቤተሰቦች፣ እንግዲህ አንድ በጣም ገራሚ የሆነ ቪዲዮ ይዤላችሁ መጥቻለሁ። የአላህ ታምርን የሚያሳይ ቪዲዮ ነው። እች እህታችን የካንሰር በሽተኛ ነበረች እና ታሪኩ በጣም የሚገርም ታሪክ ነው። ኢንሻአላህ ወደ ቪዲዮችን በቀጥታ እንሄዳለን። ግን ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ፣ ላይክ ያላረጋችሁ ላይክ አድርጉ፣ አዲስ የሆናችሁ ደግሞ ደውል ምልክቷን ተጫኑ እና የቻናሉ ቤተሰብ ሁኑ እያልኩ አሁን እንሻላ ወደ ታሪኩ እናልፋለን። በጣም የሚገርም ታሪክ ነው። በጣም የሚያሳዝን ታሪክ ነው። እንደው አንድ ሰው በአላህ ተወክል ካረገ ማሻላ መጨረሻው ያምራል። እንግዲህ እች እህታችን ዜግነቷ ፈረንሳይ ነው። እስልምና ተቀብላ ነው ከዛ ወደ አልጄሪያ ትሄዳለች። ታሪኩን ቪዲዮን እያየን እኔ እንሻላ ተረግምላቸዋለሁ። ከታሪኩ ጋር አብረን ሁላችን በጥሞና እናዳምጠው። سيدة فرنسية اعتنقت الإسلام وعاشت في الجزائر وأهلها كلهم غير مسلمين في فرنسا، ثم أصيبت هذه السيدة بمرض خطير بالسرطان، وذهبت إلى الطبيب الذي تابع حالتها وقال لها إن المرض انتشر في جسدك كله، يعني لا أمل بالشفاء، وما هي إلا مسألة وقت قصير وتموت. ፈረንሳይና ዜግነቷ እስልምና ትቀበልና ወደ አልጄሪያ ትሄዳለች። እዛ መኖር ትጀምራለች። ከጊዜ በኋላ በሽታ ሲያማት ዶክተር ትሄድና ዶክተሩ ደግሞ የካንሰር በሽታ እንዳለባትና ሰውነቷ ላይ ካንሰሩ ሁሉ እንደተሰራጨ እድል እንደሌላትና የተወሰነ ጊዜ እንደምትኖር ነገራት ማለት ነው ዶክተሩ። عمل لها ملف ووضع تقاريره وصور الأشعة وغيرها في الملف، وعندما علم أهلها بمرضها قالوا لها هذا غضب الرب عليك لأنك أسلمت، ارجعي عن دين الإسلام. كذا دكتور من يرقل ياو بقرب جزئين دمت موتنا ينقراتنا فايل أرقتو راجع زغاشتو هلو نقرا زغاشتو ياسكمت اللات المالتنو ياو. ከዛ የእሷ ቤተሰቦች ፈረንሳይ ያሉት ሲሰሙ ይሄማ ያጋጠመሽ ይሄ በሽታ የያዘሽ እኮ እስልምና ስለተቀበልሽ ፈጣሪ ባንቺ ተቀይሞ ነው ይህን መጥፎ በሽታ አንቺ ላይ የጣለብሽ ይሏታል ቤተሰቦቿ። እንቀጥላለን። ሰረቡ ያዕፉ አንኪ ፈለም ተስተሚዕ ሊከላምህም ወተመሰከት ቢዲን ልእስላም ፈዐረዱ ዐለይሃ አን ተእትየ ኢላ ፈረንሳ ወየክሽፉ ዐለይሃ አጥባኡ ክባር አፍደል ምን አጥባኢ ልጀዛኢር فسافرت إلى فرنسا وهم يعلمون تم كزام إيهن كوانش أقاتمش إيهن بشتا أقاتمش سلم الناس لا تقبل شنو من عميل واتا السواقن ينسون وري على سماتشم سلم النوان عطبك عتيزان لك كزا النسو ميل لاتا لم نزي فرنسا يمتش سبيشال دكتورو چالو النسو قال لم نأي مرمروشم بلو تياكي هكار بلو تار مالتنا أمام العلم أن لا أمل في الشفاء ولكن قصدهم أن تكون عبرة لمن يعتبر ممن أراد أن يسلم ويدخل في دين الإسلام، فراحوا يلفوا بها على الكنائس ويقولون للناس هذا جزاء من يدخل في دين الإسلام. فبكت المرأة بكاء شديدا بعدما عرفت قصدهم. كزام بوهالا زازا كيريتش بوهالا يقالوا الناس راساتشو بزي بشتالي تسفا عند الليلات جن بكا سوالي عنشكو يونشو سلم ناس لتكبرشنو منام بلو بيا ቤተ ክርስቲያን የወሰዱ ለሰዎች የወላቸው እስልምና ስለተቀበለች እንዲህ አይነት ፈጣሪ እንዲህ አይነት መጥፎ በሽታ በሕይወቷ ላይ ጣለባት ለእሷ ትምህርት እንዲሆን እናንተም ትምህርት ይሆናችሁ እያሉ በየቤተ ክርስቲያን እየወሰዱ ይዘዋት ይዞሩ ነበረ። ثم رجعت إلى الجزائر تنتظر الموت على دين الإسلام وفي ليلة من الليالي فكرت أنها لو ماتت ستكون عبرة لمن لم يعتبر من أهل بلدها. كزام على كسج بتام عزنج ببيسبوشام كذا وهلا ودا ألجيريا ينبرج بتاجر تملسنا كذا كتملسج بوهلا كوش بلا عندك أن ما سب جمرج أهم بك عليلا سو ميمسلو እንግዲህ ይሄ በሽታ እዛ እንደሚያወሩት እነሱ ማለት ነው፣ ይሄ በሽታ የደረሰብኝ እስልምና ስለተቀበልኩ ነው ምናምን ብለው ያስባሉ ብላ እና
تجنكتش. وسيقولون إنها ماتت لأنها دخلت في الإسلام، فتوضأت في جوف الليل وفرشت سجادة الصلاة. እና ሀገሯ ላይ ፈረንሳ ላይ አሁን የሚመስላቸው በቃ እሷ እስልምና ስለተቀበለች ነው ይህን በሽታ የደረሰበት ብሎ ለዲን ልእስላም መጥፎ አስተያየት እንዲኖራቸው ትፈራ ነበር። እና ውዱ አርግታ ላይ ላይ ቆማ አላህን መለመን ጀመረች ማለት ነው። አላህ ወይ አንተ ምንም አይሳንህም፣ ጤናዬን መልስልኝ። ለምን እኔ ሀገሬ ላይ እንደዚህ እቺ ሴትዮ እቺ ሴት በሽታውን የያዛት ክሬብስ የካንሰር በሽታ የያዛት እስልምና ስለተቀበለች ነው ብሎ ሌላ ሰው በእኔ ምክንያት ወደ እስልምና እንዳይመጣ ይሆናል እና አንተ ምንም አይሳንህም ጤና የመልስልኝ ብላ ሌል ቁማ ድዋ ታደርጋለች ማለት ነው። ምንጣፎን አንጥፋ ድዋ ታደርጋለች። ወቃመት ሌይለ ተድዑ ላህ ያ ረባ ኢኒ ላ አኽ ጌታ ጌታዬ ወይ እኔ ሞትን አልፈራም፣ ከአንተ ጋር መገናኘትም ጌታዬ አልፈራም። ግን እኔ የሚያስፈራኝ በኋላ ከሞትኩኝ እስልምና ተቀብላ ሞተች ብቻ እንዳይሉ እና የባሰ ሰው እስልምና እንዳይገባ ነው የሚያስፈራኝ ነገር ቢኖር ትላለች ማለት ነው። ካፉ ልመውት ወሊቃአከ ወላኪኒ አኻፉ አን አሙት ወየሽመቱ ቢ ሊአኒ አስለምት ወየኻፉ ናሱ ሚን አልእስላም ያ ረቢ። ጌታዬ ወይ ጤና ይመልስልኝ፣ አድልኝ። ለምን ሌሎቹ በእስልምና ምክንያት የታመምኩ እንዳይመስላቸው እና ጤናዬን መልስልኝ እና ያንተን ምን ያህል ኃይልነት ኃይል እንዳለ እንዲያውቁ አንተ አንድ ነገር ይሁን ስትለው ሚሆን እንዲያውቁ ጤናዬን መልስልኝ ብላ ዱዓ ታደርጋለች ማለት ነው። ፊኒ ወሓፊኒ ሊከይ ያዕለም ናሱ ቁድረተክ ወረሕመተክ ወየድኹሉ ናሱ ፊ ልእስላም ولا أكون أنا السبب في تنفير الناس في الإسلام ثم أغشي عليها وراحت في غيبوبة حتى استفاقت في العصر من اليوم التالي ولم تشعر بأي ألم فعرفت أنها صحوة الموت وإنها كذا بوهالا اندزي دعا كارغتش بوهالا من كالتش بوهالا دعا اندزي الله انك لما نتش بوهالا انكل في نغر يوسداتان كذا بوهالا انكل في كوسدات منم نغر التاساوسم بميك التلو ቀን አስር ላይ ነው የምትነቃው። እንደገና ወደ እሷ የምትመለሰው ወደ ነረበች ጤናዋን የምትመለሰው ማለት ነው። ستموت الآن ولكن عندما جاء الليل لم تمت وقامت الليل حتى الصباح ولم تمت فاندهشت ولم تشعر بأي ألم فذهبت إلى طبيبها المتابع لحالتها وبعدما أجرى كذا በኋላ ስትነቃ እሷ የመሰላት ምትሞት ነበር የመሰላት በቃ ምትሞት ነበር የመሰላት እና ስትነቃ ከዛ ምንም ህመም ነገር ምንም በሽታ ቁስል ነገር አይሰማትም። ከዛ ወደ ከዚህ በፊት ያከማት ዶክተር እዛ አልጄሪያ ላይ ወደ እሱ ትሄዳለች እና እሱ እንደገና ፋይሏን ምናምን ኮንትሮል ያደርጋል ማለት ነው። ها الطبيب جميع الفحوصات سألها من أنت؟ قالت أنا فلانة وملفي عندك. قال الطبيب إنك شخص آخر غير الذي في الملف الملف يقول انك عندك سرطان كذا دكتورو اني ما انش انشي بلو طيقات غرا جبتوت اني ما كزي بفيت متيش انت جا كمكاي فايل مالني راجم تنسش اسكمچوالو بفصوم ايه سو انشي لتونياچي لمن اني اهون ميتاي نغر ازي فايل اهون راس اراج انداديس اسسواتان ميتاي لني منم كزي بفيت كانسر بشتا اندالبشنا ታመሽም እንደማታቂ ነው ለኔ ራጁም ያሰኛለሁ አንቺ ከነ ጭራሹ ልትሆኚ ይሄ ሰው አቺ የሚልና ይከራከራታል ማለት ነው። طان في حاله متاخره وانت ليس عندك سرطان نهائيا لم تصابي بالسرطان مطلقا من انت فسجدت لله حمد ከነ ጭራሹ አንቺ ካንሰር የሚባልም በሽታ ይዞ ሻያቅም ካንሰርም ገና ካሁን በኋላ ነው እንጂ ሚዝሽ ይዞ ሻያቅም። ስለዚህ ማነሽ አንቺ? እኔ አንቺ ልትሆኚ ከነጭራሹ አይሆንም፣ ይሄ ሰው ከዚህ በፊት ያከምኩት ሰው አንቺ ልትሆኚ አችንም ብሎ ይከረከራታል። እሷ ደግሞ ያኔ በደስታ እንደምታዩ እዚህ ጋር ለአላህ ስጁድ ታደርጋለች ማለት ነው። እንደን ወሹክራ እንظሩ አዩሃ አልአህባ ኢላ ረሕመት ላህ ተባረከ ወተዓላ
كيف يستجيب لعباده؟ اللهم من ساهم في نشر هذا كذا الله دمو من يسنوا لسوام سجود تارقالج الله أنت مسجنالج سلزي الله عند نجر سيفلك عند نجر باريو كلبو كلمنو سجود أرقتو الله كلمنو الله دمو إذا باريا دعا استجاب أرقال عند أي أشوتنا تشي هتاتشن بشتنيان ببارج الله هوي بني تنسا سو فرنسا لي ليلا ما قريميون كدين الإسلام እንደዚህ ሆነች ብሎ በዲን እስላም ምክንያት ታመመች ብሎ ዲን እንዳይለቁ አንተ ምን ይሻልሃል ብላ ዱአ አላህን አረጋች አላህ መስተጀብ አረጋት ካንሰር በሽተኛ የሆነች ታሪክ ነው በሽተኛ ነበረች ካንሰሩን ከላዩ ላይ አነሳላትና አላህ ዱአን መስተጀብ አረጋት ስለዚህ እህቶቼ ወንድሞቼ የታመማችሁ ካላችሁ የአላህን ሌላ ይቆማችሁ እጃችሁን አንስቱ ያ አላህ አንተ ምን ይሳናል እኔ እንደዚህ አይነት በሽታ አለብኝ አንተ ማዳን ምችነ በሽታይን አድነኝ ብለሽ ብለ ከልብ ዱዓ ካረክ አላህ ሰጃባ ያርግላችኋል በአላህ ምን ግዜም ተስፋ ተቆረጡ በትግስት ከልብ ዱዓ አርጉ አላህ ደሞ ቢኢዝኒላህ በሱቀድ ሰጃባ ያርግላችኋል የዛሬ ቪዲዮዎች እየመጣችሁ ለእናንተ ይያላችሁ መጣችሁ ተመስን ነበር ጥሩ አስተማሪ የሆነች ቪዲዮ ነው ብዬ አስባለሁ ከወደዳችሁት በኮሜንት አሳባችሁን አስቀምጡልን እስከሚቀጥለው እስከምንገናኝ ሰላሙ አለይኩም ላይክ ማድረግ አትርሱ አደራ